ወደ ሚቲንጋችን ሌሎች ሰዎችን ለመጋበዝ ዚ ፓርቲሲፓንት ውስጥ እንገባና ኢንቫይት የሚትለውን ተጭነን ከመይጠሉ ምርጫዎች ውስጥ ኮፒ ኢንቫይት ሊንክ ወይም ኮፒ ኢንቪቴሽን ብለን ኮፒ ያደረግነውን ቴክስት ወደ መፈልገው ሰው መላክ እንችላለን። ሚቲንጋችን ሪከርድ ለማድረግ እዚህ ጋር ሪከርድ የሚለውን ተጭነን ሪከርድ ማድረግ እንችላለን። ሪከርድ ያደረግነውን ቪዲዮ መልሰን ለማግኘት እዚህ ሴቲንግ ምልክቱን እናካና ሪከርዲንግ የሚለው ቦታ ላይ መተን እዚህ ጋር የሚያሳየን ዳይሬክተሪ ጋር እንገባለን። ጤና ይስጥልንም ታቤት ሰዎች ያንድም ታቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎችን እንዲሁም ቴክኖሎጂ ነክ ጥቆሞችን ይዘላችሁ እንቀርባለን። ለዛሬ በቪዲዮ መገናኘት ከምንችልባቸው መንገዶች ውስጥ በጣም ጥሩ የሚባለውን የዙም አፕሊኬሽን አጠቃቀም በደንብ በተብራራ መልኩ ይዘላችሁ ቀርበናል። እስከ ቪዲዮ ማብቂያ ድረስ አብራችሁን ቆዩ። ዙምን በሁለት አይነት መንገድ እናገኘው እንችላለን። የመጀመሪያው በብራውዘራችን በዌብ ቨርዥኑ መጠቀም እንችላለን። ሁለተኛው ደግሞ ዳውንሎድ አድርገን አፕሊኬሽኑን እንደ አፕሊኬሽን ኮምፒውተራችን ላይ ጭነን መጠቀም እንችላለን። ስለዚህ የመጀመሪያው ስራችን የሚሆነው ዙም አፕሊኬሽንን ዳውንሎድ ማድረግ ነው። just zoom ብለን ጉግል ብቻ ብናደርግ የመጀመሪያ ላይ የሚመጣል ወይም URL-ው zoom.us የሚለውን URL ሄደን ክሊክ እናረጋለን። እሱን ክሊክ አረግን በኋላ መጨረሻ ላይ ኢንሎድና ዳውንሎድ እናረጋለን። ዳውንሎድ የሚለውን እዚህ ታች ነው የምናገኘው። እሱን ክሊክ እናረጋለን ዳውንሎድ ለማድረግ። ዳውንሎድን ከነካን በኋላ እዚህ ጋር የተለያዩ አማራጮች ይመጡልናል። እዚህ ፊት ለፊት ዳውንሎድ የሚለውን ከነካውት እዚህ ጋር እንደምታዩ የ64 ቢት ኦፕሬቲንግ ሲስተም ያለው አፕሊኬሽን ዳውንሎድ ያደርግልኛል። 32 ቢት ከሆነ ደግሞ የኔ ኮምፒውተር 32 ቢቱን ዳውንሎድ አረጋለሁ ማለት ነው። የኔ ኮምፒውተር 64 ቢት ስለሆነ እዚህ ጋር ዳውንሎድ የሚለውን ቀጥታ ክሊክ አረጋለሁ። ዳውንሎድን ከነካው በኋላ እዚህ ጋር ያው በአይዲኤም ስለሆነ የምጠቀመው እንደ ዳውንሎደር ስታርት ዳውንሎድ የሚለውን ነካለው። አይዲኤምን ማንጠቀም ከሆነ ቀጥታ ብራውዘሩ ዳውንሎድ ያደርግልናል። ዳውንሎድ ከተደረገ በኋላ ልክ ሌሎች አፕሊኬሽኖችን እንደምንጭነው ይህንንም አፕሊኬሽን ወደ ኮምፒውተራችን እንጭንና ከፍተን መጠቀም እንጀምራለን። አፕሊኬሽኑ ከተጫነ በኋላ መጀመሪያ ስንከፍተው የምናገኘው ይህንን ስክሪን ይሆናል። ይህንን ስክሪን ስናገኝ የመጀመሪያ ስራችን የሚሆነው ሳይኒን ማድረግ ነው። እዚህ ጋር የተለያዩ አማራጮች ቀርበውልናል። ሁላችንም የጉግል አካውንት ይኖረናል። የጉግል አካውንት ከሌለን በፌስቡክም በአፕል አካውንታችንም ሎጊን ማድረግ እንችላለን። አብዛኞቻችን የጉግል አካውንት ስለሚኖረን እዚህ ጋር የጉግል ምልክቷን ክሊክ እናደርጋታለን። ጉግልን ከነካን በኋላ እዚህ ጋር በብራውዘራችን ሎጊን ያደረግንባቸው ኢሜል ዝርዝር ይመጣልናል። ከነዛ ውስጥ ሎጊን ማድረግ የምንፈልግበትን ኢሜል ክሊክ አድርገን በእሱ ሎጊን ማድረግ እንችላለን። ልክ የፖፕአፕ ሲመጣ ኦፕን ዙም ሚቲንግ የሚለውን እንጫናለን። አሁን እዚህ ጋር እንደሚታየው ወደ ዙም አፕሊኬሽኑ ሎጊን አድርግ ያለው። ሎጊን ማድረጌንም ደግሞ እዚህ ጋር የፕሮፋይል ፒክቸር ትመጣለች። ከዛ ውጪ እዚህ ጋር ስምና ኢሜይል ይመጣል። በእነዚህ ሎጊን ማድረጌን ማወቅ እችላለሁ። ሎጊን ካደረግን በኋላ እንግዲህ ዙም የሚጠቅመን ለቪዲዮ ኮንፈረንሲንግ ነው ብለናል። ስለዚህ በቪዲዮ ከሆነ ሰው ጋር ለመገናኘት አንድ ሰው ሚቲንግ ክሬት ማድረግ አለበት። አንድ ሰው ሚቲንግ ክሬት ካደረገ በኋላ ፍሪ ቨርዥኑን ከሆነ የምንጠቀመው እስከ 100 ሰው፣ በክፍያ ደግሞ ከ100 በላይ የሆነ ሰው እዛ ሚቲንግ ላይ ጆይን አድርጎ መነጋገር ይቻላል ማለት ነው። ሚቲንግ ክሬት ለማድረግ እዚህ በግራ በኩል ካለው ብርቱካናማውን ኒው ሚቲንግ የሚለውን በተን አንድ ጊዜ ክሊክ አረጋለሁ። እሱን ክሊክ ሳረግ በዚህ መልኩ አንድ ሚቲንግ ክሬት ይደረግልኛል ማለት ነው። ሚቲንግ ክሬት ካደረግኩኝ በኋላ እዚህ ሚቲንግ ላይ ጆይን እንዲያደርጉ ለምፈልጋቸው ሰዎች በጠቅላላ የኢንቪቴሽን ሊንክ ልካለሁ። ኢንቪቴሽን ሊንኩን ለማግኘት እዚህ ከታች ፓርቲሲፓንት የምትለው በተን ጋ ክሊክ አደርግና ከሚመጡ ምርጫዎች ውስጥ እዚህ ከታች ኢንቫይት የሚል አንድ በተን አገኛለሁ። እሷን ክሊክ አረጋለሁ። እሷን ክሊክ አደረኩኝ በኋላ እዚህ ጋር ሁለት አማራጮች ይመጡልኛል፣ ኮፒ ኢንቫይት ሊንክ እና ኮፒ ኢንቪቴሽን የሚል። ኮፒ ኢንቫይት ሊንክ ካልኩት ሊንኳን ብቻ ነው ኮፒ የሚያደርግልኝ። እሷን ቼክ ለማድረግ አሁን ኮፒ ኢንቫይት ሊንክ ካልኩት በኋላ ለሰው ምልከው ይሄ ይሆናል ማለት ነው። እዚህ ጋር የሚታየው ሊንክ ይሆናል። ይህንን ሊንክ ቀጥታ ክሊክ ሲያደርገው እዚህ ሚቲንግ ላይ በቀጥታ ይገባለታል። ኮፒ ኢንቪቴሽን ካልኩት ግን ኢንቪቴሽኑን ደግሞ በፓስወርድም እንዲገባ ማድረግ እችላለሁ ማለት ነው። ይሄው እዚህ ጋር እንደሚታየው ኢንቪቴሽኑ ሲላክ ሊንኩን ከላይ ያስቀምጥለታል። ከዛ ውጪ ደግሞ በሚቲንግ አይዲ እና በፓስኮድ መግባትም ከፈለገ ሚቲንግ አይዲው እዚህ ጋር አለ፣ ፓስኮዱ እዚህ ጋር አለ። ከሁለቱ በሚፈልገው መርጦ ጆይን ማድረግ ይችላል ማለት ነው የላኩለት ሰው። ስለዚህ ኢንቪቴሽን ሊንክ በዚህ መልኩ በሆነ መንገድ ልክና ሌሎች ሰዎች ጆይን እንዲያደርጉ ጠብቃለሁ ማለት ነው። ሚቲንግ ክሬት ካደረኩኝ በኋላ ሌላ ማድረግ የሚገባኝ ነገር ድምጽና ቪዲዮ በትክክል እየሰራ መሆኑን ቼክ ማድረግ ነው። እኔ የምናገረው ለሰዎች እየተሰማ መሆኑን እዚች ጋር በግራ በኩል ከታች የድምጽ የማይክሮፎን ምልክቷ አረንጓዴ ምልክት ከፍ ዝቅ ማለቱን አይቼ መረዳት እችላለሁ። ሌሎች የሚናገሩትን ደግሞ መስማቴን ለማረጋገጥ በቀኝ በኩል ቪ የተገለበጠች ቪ ምልክት ያላትን እሷን ክሊክ አደርግና ቴስት ስፒከር ኤንድ ማይክሮፎን ላለው ማለት ነው። ልክ ቴስት ስላሁን ስፒከሩ እየሰራ መሆኑን አሁን በሰማነው ድምጽ ማረጋገጥ እንችላለን። ማይክሮፎኑን ደግሞ ድጋሚ ለማረጋገጥ ይህንን የስ ብያልፍና ለከየነን ስክሪን ሳገኝ አወራና ጸጥላለሁ።
ተዚህ እንደሰማችሁት የማወራውን ነገር መልሶ አሰምቶኛል ስፒከሩ የማወራውን ነገር መልሶ ያሰማኝ ከሆነ እናገርበት ማይክሮፎንም እየሰራ ነው ማለት ነው በዚህ መልኩ ማይክሮፎንና ስፒከሪን ቼክ አደርጋለሁ ከዛ ተጨማሪ ቪዲዮ የመስራት አለ መስራቱን ደግሞ ያው እዚህ ጋር ኦፍ ኦን አርጌ ቼክ አረጋለሁ እዚህ ጋር ኦን ሳረገው እየተጠቀምኩት ያለሁት የቪዲዮ ሶርስ ነው ይሄን ብርቱካናማ ምልክት ያመጣብኝ ከዛ ውጪ እዚህ ጋር የተዘረዘሩት ሁሉ የኔ ቪዲዮ ማስገባት የምችልባቸው መንገዶች ናቸው ከነዚህ ውስጥ ሁሉንም እያንዳንዱ ክሊክ ያደረኩኝ ቪዲዮ እስኪሰራ ድረስ እያንዳንዱ ቼክ አደርጋለሁ ሚሰራ ሳገኝ እሱን ተጠቀማለሁ ማለት ነው ስለዚህ በዚህ መልኩ ድምጽና ምስል ቼክ አርገናል ከዛ በተጨማሪ ደግሞ ዚ ሚቲንግ ላይ የሚሳተፉ ሰዎች የኔን ስክሪን እንዲያዩ መፈልግ ከሆነ እዚህ ጋር ሼርን ስክሪን የሚለውን ክሊክ አረግና ስክሪኔን ሼር አረግላችኋለሁ ስክሪኑን ሼር ሳረግ እዚህ ጋር የተለያዩ አማራጮች እንደዚህ ተዘርዝረው ይመጡልኛል ከነዚህ ምርጫዎች ውስጥ ስክሪን የሚለውን ከሆነ የመረጥኩት ስክሪኑን ሼር ካደረኩኝ በኋላ ኮምፒውተር ላይ የሚሰራቸው ማንኛውም ነገር በጠቅላላ ሁሉም ያያሉ ማለት ነው ከዛ ተጨማሪ ግን የምፈልገውን ዊንዶው ብቻ መርጬ ሼር ማድረግ ይችላል አሁን ለምሳሌ እዚህ ጋር ክሮም ብራውዘርን በመርጥ ሌሎች ነገሮችን ስሰራ ማንም አያይም ክሮም ብራውዘር ላይ የሚሰራው ነገር ብቻ ይታያል ማለት ነው አብዛኛውን ጊዜ ግን የተለያዩ ዊንዶዎች ከፍተን ለሰው ሼር ማድረግ ልንፈልግ ስለምንችል ስክሪን የሚለውን መምረጥ ነው የተለመደው ከዛ ውጪ ስፔሲፊክ ነገር ሼር ማድረግ ከፈለኩኝ ቀድም እንደተነጋገር ነው አንዱ ዊንዶው ብቻ መርጠን ሼር ማድረግ እንችላለን ማለት ነው አሁን ስክሪን የሚለው መርጬ ሼር ስል ሼር ያደረኩት ነገር ልክ እንደዚህ ይታያል አሁን ብራውዘር እየታየ ነው ብለናስብ ስክሪኑን ሼር አድርጌ ከቆየው በኋላ ማሳየት የምፈልገውን ነገር ስጨርስ ከዚህ ጋር ከታች ስቶፕ ሼር የምትለውን ተጭኜ የኔን ስክሪን ሼር ማቋረጥ እችላለሁ ማለት ነው እሱን ስቶፕ ሼር የሚለውን በዚህ መልኩ ተጭኜ አቋርጫለሁ አሁን በቀጥታ ሼር ያደረግነው ሚቲንጉን ክሬት ያደረግነው እኛ ስለሆነ ነው ሌላ ሰው ደግሞ ወይም ሌላ የዚህ ሚቲንግ ተሳታፊ ስክሪኑን ሼር እንዲያደርግ መጀመሪያ ሚቲንጉን ክሬት ያደረገው ሰው መፍቀድ አለበት ሌሎች ሰዎች ስክሪን ሼር እንዲያደርጉ ለመፍቀድ አሁንም እዚህ ጋር የተገለበጠች ቪ የምትመስለው ምልክት ክሊክ እናደርግና አድቫንስድ ሼሪንግ ኦፕሽን የሚለው ውስጥ እንገባለን እዚህ አድቫንስድ ሼሪንግ ኦፕሽን ከገባን በኋላ ሁ ካን ሼር የሚለው ቦታ ላይ ኦል ፓርቲሲፓንት የሚለውን ክሊክ እናደርጋለን ኦል ፓርቲሲፓንት ካደረግን ማንኛውም ሰው ስክሪኑን ሼር ማድረግ ይችላል እዚህ ሚቲንግ ላይ ማለት ነው ከዛ ተጨማሪ ደግሞ ከታች አንድ ሰው ስክሪን ሼር አድርጎ ያኛው ሳይቋረጥ ሌላም ሰው ድጋሚ ሼር እንዲያደርግ መፍቀድ ምንፈልግ ከሆነ ደግሞ ከታች ኦል ፓርቲሲፓንት የሚለውን እናካና ሁለቱንም ፈቅደን ኤክስ ብለን መውጣት እንችላለን አሁን በዚህ ሰዓት ማንኛውም ሰው ስክሪን ሼር ማድረግ ይችላል ማለት ነው ስክሪን ሼር ማድረግ ይሄንን ይመስላል ከስክሪን ሼሪንግ በተጨማሪ ደግሞ እዚህ በቀኝ በኩል ሪአክሽን የምትል አንድ ኦፕሽን እናገኛለን እነዚህ ሪአክሽንን ክሊክ ስናደርጋት የተለያዩ አማራጮች እዚህ ጋር እናገኛለን ከነዚህ አማራጮች ውስጥ የምንፈልገውን ምልክት ስንነካ የፕሮፋይል ፒክቸራችን አጠገብ ያ ምልክት ይወጣል አሁን ለምሳሌ ሬዛንድ የሚለውን የምጠቀመው የሆነ ነገር መናገር ስፈልግ ነው ሚቲንጉ መሃል አንድ ሰው እየተናገረ እኔ የምናገረው ነገር ካለኝ በድምጽ ከመናገር ይልቅ እጄን አውጥቼ ኤጀንሲያ ያ ሰው ምንግግሩን አቋርጦ እኔ እንድናገር ይፈቅድልኛል ስለዚህ ሬዛንድ የምትለው ለሱን ተጠቀማለ ሌሎችንም ሪአክሽን ምልክቶች ማሳየት እንችላለን ምናገረው ነገር ከጨረስ ወይም ደግሞ መናገር ፈልጌ የነበረውን ሐሳብ ቀይሬ ከሆነ መልሼ ሎየር ሃንድ የምትለውን ክሊክ አረጌ እጄን ማውረድ ይችላል ማለት ነው ከዚህ ተጨማሪ ሌሎችንም ሪአክሽኖች መጠቀም እንችላለን ከነዚህ ተጨማሪ ደግሞ ሚቲንጉ አሁን ለምሳሌ ምናልባት ትምህርታዊ ቪዲዮ ሊሆን ይችላል ወይም ደግሞ ከሚቲንጉ በኋላ ያንን ሚቲንግ ደግመን ማዳመጥ እንፈልግ ከሆነ ሪከርድ ማድረግ እንችላለን ሪከርድ ለማድረግ እዚህ ጋር ከታች ካሉት አማራጮች ውስጥ ሪከርድ የምትለውን ክሊክ አድርገን መጠቀም እንችላለን እቺ ነገር ግን አንዳንድ ጊዜ ስክሪኑ አነስ ሲል ልትደበቅ ትችላለች ከተደበቀችብን እዚህ በቀኝ በኩል ያለውን 3 ነጥቡን ክሊክ አድርገን ሪከርድ ኦን ዚስ ኮምፒውተር የሚለውን በመንካት ሪከርድ ማድረግ እንችላለን ልክ ሪከርድ ማድረግ ስንጀምር ለሁሉም የሚቲንጉ ተሳታፊዎች ሪከርድ እየተደረገ እንደሆነ ማሳወቂያ እንደዚህ ይናገራል ምንፈልገውን ነገር ሪከርድ አድርገን ከጨረስን በኋላ ደግሞ ለማቋረጥ ከፈለግን እዚህ ጋር ስቶፕ ሪከርዲንግ የሚለውን በተን ተጭነን ሪከርዲንጋችንን መጨረስ እንችላለን ስናቋርጥም ስንጀምርም ለሁሉም ሰው የሪከርዲንግ ስታተሱን ይናገራል በዚህ መልኩ ሪከርድ ማድረግ እንችላለን ተጨማሪ ደግሞ እዚህ ጋር ቻት የምትል እናገኛለን እቺ ቻት የምትለውን ክሊክ አረግን በኋላ እዚህ ጋር ሜሴጅ ታይፕ አርገን እንልካለን ቀጥታ ሜሴጅ ታይፕ አርገን ካላከን አሁን እዚህ ጋር ቱ ብሎ ኤቭሪዋን ይላል ኤቭሪዋን ካለ ሁሉም ሚቲንጉ ላይ ያሉ ሰዎች የኛን ቻት ያዩታል ማለት ነው ስፔሲፊክ ለአንድ ሰው ማድረግ ከፈለግን ደግሞ ኤቭሪዋን የሚለውን ክሊክ አርገን ምን ፈልገውን ሰው መርጠን መላክ እንችላለን እዚህ ጋር አሁን ማንንም ሰው እዚህ ሚቲንግ ላይ ጆይን ያደረገ ስለሌለ ነው ሌላ ሰው ያላመጣው ሌላ ጆይን ያደረገ ሰው ካለ ግን እዚህ ጋር ዝርዝራቸውን ያመጣል ለምን ፈልገው ሰው ብቻ ነጥለን ሚቲንጉ ሳይቋረጥ እዚሁ ቻት ማድረግም እንችላለን ማለት ነው ሚቲንጉ ስንጨርስ ደግሞ ለማቋረጥ እዚህ በቀኝ በኩል ኢንድ የምትለውን በተን ክሊክ አድርገን ኢንድ ሚቲንግ ፎር ኦል ብለን መውጣት እንችላለን ኢንድ ሚቲንግ ፎር ኦል ካልን ለሁሉም ነው የምንዘጋው እኛ ብቻ ደግሞ መውጣት ከፈለግን እዚህ ጋር ሊቭ ሚቲንግ ብለን
እኛ መውጣት እንችላለን አሁን ማንንም ሰው ስለሌለ ሙሉ ለሙሉ ነው የዘጋው ሪከርድ ያደረግነው ፋይል ደግሞ ለማግኘት ሴቲንግ የምትለው ምልክት ክሊክ እናደርጋለን ሴቲንግ የምትለውን ክሊክ አረግን በኋላ ከመጣለ ምርጫ ውስጥ ሪከርዲንግ የሚለውን እንነካና የት ጋር ሪከርድ ያደረገ እንዳለ እዚህ ጋር ማየት እንችላለን አብዛኞቻችን ኮምፒውተር ላይ ዶክመንት ውስጥ ዙም የሚል ፎልደር እየከፈተ ነው የሚያስቀምጠው ምናልባት ይሄንን ነገር ቀይረ ነው ከነበረ ወይም ደግሞ ድንገት የተለየ ቦታ ሴቭ ያደረገ ከሆነ እዚህ ውስጥ ቀጥታ ገብተን እቺ ኦፕን የምትለውን ክሊክ አርገን ሪከርዲንጋችን ማግኘት እንችላለን እዚህ ውስጥ ካሉት የመጨረሻው የሚታየው እንግዲህ ይሄ ነው እዚህ ውስጥ ገብተን የዛሬ ሪከርዲንግ በዚህ መልኩ ማግኘት እንችላለን ማለት ነው ሚቲንግ ክሬት ለማድረግ እዚህ ጋር ኒው ሚቲንግ ከሚለው በተጨማሪ ደግሞ ከታች ስኬጁል የምትላለች የሁለቱ ልዩነት ምንድነው ኒው ሚቲንግን ከሆነ የምንጠቀመው ሁሉ ጊዜ የተለያየ አይዲ እና የተለያየ ፓስወርድ ለሚቲንጋችን ይኖረናል ማለት ነው በተለይ ደግሞ ፍሪ ቨርዥኑን ከሆነ የምንጠቀመው አንድ ሚቲንግ 40 ደቂቃ ብቻ ነው የሚፈቅድልን እኛ አንድ ሰዓት ተኩል ሚቲንግ ማድረግ ከፈለግ 40 ደቂቃው ሲያልቅ ድጋሜ ሌላ አይዲ እና ሌላ ፓስወርድ መላክ ግድ ይለናል ማለት ነው ከዛ ውጪ ስኬጁል ካደረግነው ግን 40 ደቂቃው ሲያልቅ ያንኑ ሊንክ እየተጫኑ ሁሉም ሰው ደግሞ መግባት ይችላል ማለት ነው ስኬጁል ስናረግ እዚህ ጋር ዙም አፕሊኬሽን ውስጥ ካለው በተጨማሪ በብራውዘርም ስኬጁል ማድረግ እንችላለን በብራውዘሩ ስኬጁል ስናረግ አፕሊኬሽኑ ላይ የሌሉ ተጨማሪ አማራጮች እናገኛለን በብራውዘር ስኬጁል ለማድረግ መጀመሪያ ሳይን ኢን ማድረግ ይኖርብናል ሳይን ኢን ለማድረግ አሁንም ልክ እንደቀደሙ ጉግል የሚለውን እጫናለሁ ጉግል የሚለውን ከተጫንኩ በኋላ እዚህ ጋር በኢሜይሌ ነክቼ ይገባለሁ ማለት ነው እዚህ ጋር በኢሜይሌ ከገባው በኋላ ስኬጁል ለማድረግ እዚህ ከላይ ስኬጁል የሚለውን እጠቀማለሁ ስኬጁልን ክሊክ አደረኩኝ በኋላ እዚህ ጋር የሚቲንግ ቶፒክ እጽፋለሁ የሚቲንግ ቶፒክ ማይ ሚቲንግ ይሁን ራሱ ማይ ሚቲንግ እንደሆነ ለለፈው እዚህ ጋር ቀን ሰዓት ምናምን አስገቡ ይለናል ምን ፈልክ ከሆነ ቀንና ሰዓቱን ሁሉ ነገር እዚህ ጋር ማስገባት እንችላለን ለአሁን ግን ቀንና ሰዓት ማስገባት ማልፈልክ ከሆነ ወይም ደግሜ መጠቀም ፈልጎ ሚቲንግ ከሆነ እዚች ጋር ሪከሪንግ ሚቲንግ የምትለውን እናበራታለን ሪከሪንግ ሚቲንግ ካበራን በኋላ ሪከራንሱን ኖ ፊክስድ ታይም እናረጋዋለን አሁን ኖ ሪከሪንግ ሚቲንግ አርገን ኖ ፊክስድ ታይም ካረግነው ሰዓትና ቀን አይጠቅስም በፈለኩኝ ሰዓት ያበራው መጠቀም እችላለሁ ይሄን ሚቲንግ ማለት ነው ከዛ ሚቲንግ አይዲውን አውቶማቲካሊ ጄነሬት ቢያደርገው ምንም ችግር የለውም አልፋለሁ ፓስኮድ መቀየር መፈልክ ከሆነ እዚህ ጋር መቀየር ይችላል ዌይቲንግ ሩም የሚለው ጥቅሙ ምንድነው እኛ ሳንፈቅድለት ማንንም ሰው ወደ ሚቲንጉ እንዳይገባ እናደርግበት መንገድ ነው ይሄ ነገር ካበራ ነው በጣም አሰልቺ ነው የሚሆነው 100 ሰው ወደ ሚቲንጋችን የሚገባ ከሆነ ለ100ም ሰው ፍቃድ መስጠት ይኖርብናል ለይሄ የሚያስፈልገን ፐርፐዝ ካለ አብርተን እናልፋለን ለአሁን ግን እንደዚህ ሳይበራ እንለፈው ከዛ ውጪ ቪዲዮ የሚለው ጋር ደግሞ ልክ ሚቲንጉ ክሬት ሲደረግ ኦፎኑ ይነሳ ኦኑኑ ይነሳ የሚለው ነው ቼክ እናደርገው ለአሁን ሆስቱም እንዳበራ ፓርቲሲፓንቱም እንዳበራ ቪዲዮ እንዲጀመር መፈልክ ሆነ እንደዚህ ሁለቱንም አበራለሁ ከዛ ተጨማሪ ኦፕሽንስ እንተላለች እሱን አበራና አራት አማራጮች አሉ ከአራቱ አማራጮች ውስጥ የመጀመሪያው አለው ፓርቲሲፓንቱ ኤኒ ታይም የሚለውን ካበራውት ማንኛውም ሰው በማንኛውም ሰዓት ሚቲንጉን መግባት ይችላል ማለት ነው የታይም ገደብ የለበትም ፓርቲሲፓንቶች ደግሞ ወደ ሚቲንጉ ሲገቡ ድምጻቸው ዘግተው እንዲገቡ መፈልክ ሆነ ይሄንኛውን አበራታለሁ ይሄ ደግሞ ምናልባት የሚረብሽ ቦታ ላይ ምናምን ሆኖ አንድ ሰው ሚቲንጉን ድንገት ጆይን ቢለው በየሚቲንጉ ማል የሚረብሽ ድምጽ እንዳይገባ ሁሉም ፓርቲሲፓንት ሲገባ ድምጹ ሚዩት እንዲሆንና መናገር ሲፈልግ ብቻ ድምጹን እንዲያበራ እናደርግበት አማራጭ ነው እዚህ ከታች አውቶማቲካሊ ሪከርድ የሚላ አማራጭ አለ ይሄ እኛ ሪከርድ ሳንለው ራሱ አውቶማቲካሊ ሪከርድ እንዲያደርግልን ስንፈልግ ነው ሚቲንጉን እሱን ስንፈልግ ብቻ ሪከርድ እንድናደርግ እንለፈው የመጨረሻው ደግሞ ብሎክ እናደርግበት አማራጭ ነው የሆነ አገርና ሪጅኖች ነጥለን ከእንደዚህ አይነት አገር የሚመጣ ሰው ሚቲንጋችንን ጆይን እንዳያደርግ ብለን መንገድበት ነው ሁለቱን ተውና ሁለቱን ብቻ አብርተን ሴቭ እንበለው እዚህ ጋር የሚመጣልንም ሴቭ ብለን እንለፈው ወደ አፕሊኬሽናችን ተመልሰን ስኬጁል ያደረግናቸው ሚቲንጎች ለማግኘት እዚህ ከላይ ካሉት አማራጮች ውስጥ ሚቲንግ የሚለው ውስጥ መግባት ይኖርብናል አሁን እዚህ ሚቲንግ ላይ ሁለት ሚቲንጎች እናገኛለን ማይ ሚቲንግ የሚለው አሁን ክሬት ያደረግነው ነው ቴስት ሚቲንግ የሚለው ደግሞ ከዚህ በፊት ክሬት የተደረገ ሚቲንግ ነው ሰዎችን ለመጋበዝ እዚህ ጋር ኮፒ ኢንቪቴሽን የሚለውን ስነካ ኮፒ ያደርግልኛል ኮፒ ኢንቪቴሽን ካልኩኝ በኋላ ለምፈልገው ሰው ሚቲንግ ሊንኩን እልካለሁ አሁን እዚህ ጋር ፔስት ስል ይሄው ሚቲንግ ሊንኩ እዚህ ጋር ይታያል ሚቲንግ አይዲ እና ፓስወርዱ ደግሞ እዚህ ጋር እንደሚታየው ይጽፍለታል ከነዚህ ሁለቱ በሚፈልገው ወደ ሚቲንጋችን ጆይን ማድረግ ይችላል ማለት ነው ይሄን ሊንክ አንድ ጊዜ ካላከን ከዚህ በኋላ ለዛ ሰው ደግመን መላክ አይጠበቅብንም ይሄንን ሊንክ በነካ ቁጥር እዚህ ሚቲንግ ውስጥ ጆይን ማድረግ ይችላል ማለት ነው ይሄን ሚቲንግ ለማስጀመር እዚሁ ጋር አላው ላይ እንደሆንኩኝ ስታርት የሚለውን እጫናለሁ ልክ ስታርት ስል በዚህ መልኩ ሚቲንጉ ይጀምራል ሚቲንጉን እያደረግን ደግሞ ሌላ ነገር ስንነካካ ምናልባት ዙማችንን ሚኒማይዝ ልናረጋት እንችላለን ሌሎች ነገሮችን ሰርተን ወደ ሚቲንጋችን ለመመለስ ከፈለግን በዲፎልት ሚቲንጋችን በቀኝ በኩል ከላይ ነው እንደዚህ በትንሹ የምትቀመጠው በቀኝ በኩል መጨረሻ ላይ ያለችውን የቀስት ምልክት ያለባትን ኤግዚት ሚኒማይዝ ዊንዶው የምትለውን ክሊክ አድርገን
ዙማችንን መልሰን ፉል ስክሪን ማድረግ እንችላለን። ሌላ ነገር መስራት ከፈለግን መልሰን ሚኒማይዝ እናረግ እዚህ ጋር በቀኝ በኩል ከላይ ተቀምጣ እናገኛታለን ማለት ነው። እንግዲህ የዙም አፕሊኬሽን አጠቃቀም ይሄንን ይመስላል። ጥያቄ ወይ ማስተያየት ካላችሁ ኮሜንት ላይ ጻፉልን። ልክ እንደዚህ ሌሎች ጠቃሚ ቪዲዮዎች እንዲደርሷችሁ ደግሞ ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰባችን እንድትሆኑ ኮዲን ጋብዛለን። ይህን ቪዲዮ ስፖንሰር ያደረገልን andimtaskills.com ነው። andimtaskills.com በዌብ ዴቨሎፕመንት ላይ ትኩረት ያደረጉ የተለያዩ ዶክመንቶችን፣ ጠቃሚ ዌብሳይቶችን፣ የተመረጡ ጥያቄዎች መልሶችን፣ የዌብሳይት ቴምፕሌቶችን፣ ፖርትፎሊዮ ቢውል ለማድረግ የሚረዱ የግሩፕ ፕሮጀክቶች ላይ ሆስት በመሆን ወይም ጆይን በማድረግ በብድር የመስራት ክህሎቶችን የምናዳብርበት ፐርሰናል ሎን ድጋፍ ለሚሹን ፐርሰናል ሎን ድጋፍ የምንሰጥበት ዌብሳይት ነው። andimtaskills.com እንድትጎበኙን ጋብዛለን። ስለተከታተላችሁና አመሰግናለን። ሰላም ቆዩልን።